በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ በክርስቶስ እግዚአብሔር የተቀበላችሁ የሰማዩን ሀገር ሰማዩን ከፍቶ ልጆች ቤተሰቦች አድርጎ የተቀበላችሁ ታረቀን ሰላም ያደረገን በፍቅሩ መንግስት ያፈለሰን አምላክና አባት ያለን ያላችሁላችሁም ደንቆያችሁ እግዚአብሔር ይመስገን። ይህን ጊዜና ሰዓት ስለሰጠን አንዲት እህቴ ጓደኛዬ በጸሎት እንድታስቧት ጠይቃ ነበር። ልጅ እንድትወልድ ፈልጋ ጸንሳለች። እግዚአብሔር ይመስገን፣ እግዚአብሔር አስቦታል፣ እንኳን ደስ አላችሁ ብላለች። እግዚአብሔር የጀመረውን ይፈጽማልና በሰላም እንደምትገላገል እናምናለን፣ ለእኔም ጸልዩልኝ እንዲሁ ብላለች። በጸሎታቸው አስቡን ያሉትን ሁሉ ቤተሰቦች አስቧቸው። የመጋቤ አዲስ አባ ጸጋ ዘአብን የዩቲዩብ ቻናል ቤተሰብ ሁኑ። የአዲስ ኪዳን መምህር ናቸው፣ ቅዱስ ሥላሴ መንፈሳዊ በመንበረ ጸባኦት ቅዱስ ሥላሴ። ስለዚህ ቤተሰቡ ናችሁ። በቃላችሁ እንድታነጹ በአስተያየት ሳጥን ውስጥ አስቀምጥላችኋለሁ። እግዚአብሔር እናንተን፣ ቤታችሁን፣ ስራችሁን ይባርክ። ደግሞም ከጢሮስ ሀገር በሲዶና አልፎ አስር ከተማ በሚባል ሀገር መካከል ወደ ገሊላ ባህር መጣ። ማርቆስ ወንጌል ምዕራፍ 7 ቁጥር 31። ደንቆሮና ኮልታፋ የሆነ ሰው ወደ እርሱ አመጡ። እጁን ይጭንበት ዘንድ ለመኑት። እንግዲህ ወደ ጌታችን ያመጡት ሰው ደንቆሮና ኮልታፋ ነው። አይሰማም እና አይናገርም ማለት ነው። እንግዲህ የሰው ልጅ ሙሉ ከሚሆንባቸው ተፈጥሯዊ ስጦታዎች አንዱ የስሜት ህዋሳቶቹ ሙሉ ለሙሉ ጤነኞች ሲሆኑ ነው። ማየት ሲችል፣ ማሽተት ሲችል፣ መስማት ሲችል፣ መናገር ሲችል፣ መዳሰስ ሲችል ነው፣ መቅመስ ሲችል ነው። እንደምታውቁት የዚህ ሰውዬ ዋናዎቹ በሮች የተዘጉበት ነው የሚናገርበት እና የሚያዳምጥበት። ይሄ ደግሞ ከሰው ጋር ተግባብቶ ለመኖር ይቸግረዋል። አይሰማም፣ ደግሞ ማስተባበር ለመግለጽ አይናገርም። ይሄ የጤናው ችግር ነው። ለምንድን ነው ግን ይህን ወጣት እዚህ ጋር ወንጌል ላይ ተመዝግቦ እንዲቀመጥ ያደረገልን መንፈስ ቅዱስ? በተለያየ ሁኔታ ሰዎች ከበሽታቸው ድነው ያውቃሉ። በህክምናም በባህላዊ ህክምና ሰዎች ከበሽታቸው ይድናሉ። የጌታችን ኢየሱስ ክርስቶስ ግን ህክምና መንፈሳዊና ጥልቅ ነው። ደንቆሮና ኮልታፋ ዝም ብሎ በስጋ ለማይሰማና ለማይናገር ብቻ ሳይሆን ልቡ ለተዘጋና አፉ ለታሰረ ክርስቲያን ትልቅ ትምህርት ስለሚሆን ነው። አብዛኞቻችን መናገር እንችላለን፣ መስማት እንችላለን፣ ግን ማዳመጥና በእውነትም መመስገን ማንችል ደግሞ ሰዎች አለን። ደንቆሮ ነው ይላል፣ አይሰማም ማለት ነው። እና የእግዚአብሔር ቃል እየተሰበከ መልካሙ የምስራች እየተነገረ የጽድቅ ትምህርት እየተሰጠ የማይገባቸው ብዙ ክርስቲያኖች የሉ? ምንድን ነው የሚለው የሚሉ እኮ በጣም ብዙ ክርስቲያኖች አሉ። ቋንቋው አማርኛ ነው የሚናገሩት፣ አማርኛ ነው ወይም ኦሮምኛ ነው የሚሰብከው ሰባኪው የሚናገሩት፣ በኦሮምኛ ነው ወይም ትግርኛ ነው ወይም አረብኛ ነው። ምንድን ነው የሚለው እያሉ በገዛ ቋንቋቸው በገዛ ልሳናቸው እግዚአብሔር እየተናገራቸው ምን እንደሚላቸው የማያውቁ ብዙ ክርስቲያኖች አሉ። ይሄ ደግሞ ከእምነት ወደኋላ እንዲሉ በእምነት የሚገኘውን መታዘዝና ድል በእምነት የሚገኘውን ኃይልና ማሸነፍ እንዳይቀበሉ በእምነት የሚገኘውን መጽናናት በእምነት የሚገኘውን መሻገር እንዳይቀበሉ እንቅፋት ይሆንባቸዋል። ምክንያቱም ሰው ካልሰማ ያምነው እምነት ከመስማት ነው። መስማት ደግሞ ከእግዚአብሔር የእግዚአብሔርን ቃል ነው እና በጎን እና እጅግ የሚሻለውን የእምነት ትምህርት ወይም ደግሞ የእምነትን ነገር
መስማት የሚያቀታቸው ሰዎች ብዙ ጊዜ ኋላ ቀሮች ነገሮችን ቶሎ ማይረዱ ቶሎ ማይገባቸው ነገሮች በጣም ይወሳሰቡባቸው ከእግዚአብሔር ድምጽ ይልቅ የዓለም ድምጽ ሰይጣናዊ ድምጾች በጣም የሚቀርባቸው ሰዎች ይሆናሉ። በምን እንቀሳቀስበት ዓለም በአብዛኛው በብዙ ሰው ውስጥ በተለይ ደግሞ ዝም ብሎ የአምልኮ መልክ ያለው ኃይሉን በካደው ክርስቲያን ውስጥ የሚታየው ትልቁ ችግር ማስተዋል ነገሮችን መገንዘብ አለመቻል ነው። ደግሞ አደለም ሰማያዊ ሐሳብ ምድራዊ ሐሳብ እንኳን ሳይንስ እና ዕውቀት እንኳን ሰፊ ልብ ይፈልጋል ግንዛቤ ይፈልጋል። አንድ ነገር አናላይዝ ማድረግ አለበት አንድ የሚማርሰው የተማረሰው መንፈሳዊውን ነገር መገንዘብ የሚችለው ደግሞ መንፈሳዊ ልቡ ሲከፈትለት ነው። አለዛ ጠገቡ ያለው እንደ ማርያም መግደላዊት ኢየሱስ ቆሞ አትክልት ጠባቂ ሊመስለው ይችላል። ማንን ትፈልጋለሽ ይያለው አትክልት ጠባቂ ከሆነ ሰርቀው ሆነ ባክ ስጠኝ በድኑ ሽቶ ልቀባው ይያለ ይከራከራል። አጠገቡ ግን የሚናገረው ክርስቶስ ነው። እግዚአብሔር ልጆች በክርስቶስ የማዳን ስራ ውስጥ ትልቁ ፈውስ የተገኘው በዚህኛው በኩል በልጁ ታሪክ ውስጥ መስማት የማይችል ጆሮ መፈወሱ ነው። ጌታ ኢየሱስ ክርስቶስ ብዙ ቦታ ጆሮ ሲፈውስ አይተናል። ለምሳሌ በመስቀሉ ዋዜማ የማልኮስን ጆሮ ከመቆረጥ አድኖታል። አይደለ? ጆሮ ተፈወሰ ማለት ነው። እግዚአብሔር የሁላችን ጆሮ ይፈውስ፣ አይነ ልቦናችንም እንዲሁ ያበራ። መንፈስ ቅዱስ ማዳመጥ የምትችሉ ነገሮችን በጣም የምትረዱ ያድርጋችሁ። ነገሮችን በጣም የሚረዱ ሰዎች ቶሎ ለመታነጽ ይቀርባሉ። የሚያገለግላቸውም ሰው እነሱን ሲያገለግል ብዙ ነገሮች በቀላሉ እንዲያስረዳቸው ይሆናል። እግዚአብሔርም ቃል ሲጻፍ መጽሐፍ ቅዱስም ይገባቸው ይሆናሉ። ምንድን ነው ይሄ ቃል? ምንድን ነው ይሄ መጽሐፍ? ምን እያለ ነው? ምን ማለት ነው? አልገባኝም አይሉ። ማወቅ መገንዘብ መስማት የሚችል ጆሮ ያላቸው ሰዎች እግዚአብሔር በቃሉ ሲናገራቸው ይሰማቸዋል። እግዚአብሔር በተፈጥሮ ሲናገራቸው ይሰማቸዋል። እግዚአብሔር በኑሮ ሲናገራቸው ይሰማቸዋል። ምክንያቱም እግዚአብሔር ከሰባኪ በላይ በኑሮ ውስጥ የሚናገረው ይበልጣል፣ በተፈጥሮ ውስጥ የሚናገረው ይበልጣል፣ በቤተሰብ ውስጥ የሚናገረው ይበልጣል። ፍቅሩን ለማስተማር አባትና ልጅ እናትና ልጅ በመሆን ያስተምራል ይበለጥ። እግዚአብሔር በኔቸር ውስጥ ያስቀመጠው ትምህርት ከመጽሐፍ ቅዱስ ትምህርት ወይም ከሰባኪዎች ስብከት እጅግ የበለጠ። ይህን ግን ማየት የሚችል መስማት የሚችል ጆሮ ይፈልጋል። ስለዚህ አይንተ ልቦና ወይም የውስጥ ጆሮ ክፍት እንዲሆን በጌታችን በመድኃኒታችን በኢየሱስ ክርስቶስ እጅ መፈወስ ያስፈልጋል። ጌታችን ኢየሱስ ክርስቶስ የሚያስፈልገን ጆሮአችንን እንዲፈውስ ጭምር እንዴት መስማት እንዳለበት እንድንረዳ የሚነገረን ነገር እውነተኛ ትምህርት ሲሆን እንዲገባን፣ የማይጠቅመን ደግሞ ሲሆን እንድንጥለው። የሚጠቅም ወደ ውስጥም የሚያስገባ ጆሮ ደግሞ አጥልሎ የሚተፋም ጆሮ፣ የተፈወሰ ጆሮ ዝም ብሎ ያገኘውን የሚሰማ አይደለም። ብዙ ክርስቲያኖች ሁለቱን ነገር ይሰማሉ። ሚሻላቸውን ትምህርት ተሰብረው ይሰማሉ። ተቃራኒ የሆነውን ነገር ሲያዳምጡም ቶሎ ይዋ ይሆናል። ሁለቱም ነገር ቶሎ ይዋ ይሆናሉ። ይሄ የጆሮ አለመፈወስ። የቤርያ ሰዎች በሐዋርያት ሥራ ምዕራፍ 16:17 ላይ ስታነቡ የእግዚአብሔርን ቃል ጳውሎስ በሰበከ ጊዜ የሀገሩ ሰዎች ሲቃወሙ፣ እነሱ ግን ነገሮችን በጽሞና እየመረመሩ ነገርን ሰፋ አድርገው እየተመለከቱ ከሌሎቹ ይልቅ ወደ ሰፊዎች ተነበሩ ቃሉን እየመረመሩ ያዳምጡና ያምኑ ነበር። ስለዚህ ይኸውላችሁ እግዚአብሔር ልጆች የተፈወሰ ጆሮ ምልክት ወይም የተፈወሰ ማዳመጥ ምልክቱ ሁልጊዜ የሚጠቅመንን ነገር ለይተን ማወቃችን። በምንም አይነት መታለል አንታለልም። የሚያታልሉ የሚያባበሉ ተናጋሮች አያታልሉም፣ አጥፊዎች አያታልሉም። የቤተክርስቲያን ልጆች ህይወት አልጫ የሆነውና አደጋ ውስጥ የወደቀው የሚያገለግሏቸው ሰዎች እንዳይሰሙ በሚሰሩ መጥፎ ሰራተኞች ስብከት ምክንያት ነው። ጆሮዎች ይበላሻሉ። አልሰማም በቃ ብለው
ወደ ሙዚቃ ወደ ዘፈን ወደ ዝምታ ወደ ምንም ወደር የለበት ቫኪዩም ወደ ሆነ ባዶ ወደ ሆነ ዓለም ይሄዳል አልሰማም ብለው ከሚሰሙት ከሚዘራባቸው ክፉ ትምህርት የተነሳ እንትናናት ስሙት እንትናት አታዳምጡ የኛው ትምህርት እንዲህ ነው ትምህርቱ የጠቀማቸው ያቁታል ትምህርቱን ተራምደውበታል ግን ሌላውን ተቃራኒ ነገር ሰምተው አልሰማም ብለው ይዘጋሉ። በዚህ ምክንያት ብዙዎች እንደገና ወደ ኋላ ወደ ዓለም ተመልሰዋል። ብዙ መንገድ ወደፊት ሄደው ወደ ኋላ ተመልሰዋል። የእግዚአብሔርን ቃል ከሰው መለየት ስለሚያስቸግራቸው ማንም ሰው ሰው ተናገረው እግዚአብሔር በሰው ነው የሚናገረው ያ ሰው ሊወድቅ ይችላል መንገድ ላይ ሊንገዳገድ ይችላል። የእግዚአብሔር ቃል ግን እግዚአብሔር ቃል ነው ክቡር ነው። እግዚአብሔርንና ቃሉን ካለማክበር የተነሳ ከተናጋሮቹ ሁኔታ ተነስቶ እግዚአብሔርን ቃል የሚጥሉና የሚያታጠሉ ሰዎች ብዙ ናቸው። ይሄ የጆሮ አለመፈወስ የጆሮ ህመም ምልክት ነው። መዳን አለበት እንደተባለው ቅድም የማይሰማ የደንቆሮ መንፈስ ያለበት ሰው ጌታችን ባገኘው ጊዜ እንደፈወሰው የማይሰማ ጆሮ ጤነኛ ለመሆኑ ነው የሚያሳየው። የማይሰማ የሚለው ሐሳብ ጤነኛ ያልሆነ ጆሮ ባለቤት መሆኑ ጤነኛ ያልሆነ እዝን አይምሮ ልብ ምልክት ነው። እና እግዚአብሔር ልጆች በመንፈሳዊ ህይወታችሁ ለጆሮቻችሁ ጥንቃቄ አድርጉ። እግዚአብሔር ሲናገር የማይገባን ከሆነ ልጆራችንን እንዲከፍት ወደ ክብር ጌታ ወደ ኢየሱስ ክርስቶስ መጸለይ አለብን። በተደጋጋሚ የሚያስፈልገን ነገር የጆሮ መከፈት ነው። ቅድሚያ የሚያስፈልገን እሱ ነው። ጆሮአችን ሳይከፈት አልተለወጥኩም ብለን ስለመለወጥ አለ መጸለይ ያለብን። መለወጥ እኮ ብዙ ደረጃ ነው። በመጀመሪያ በሩ ይከፈታል፣ እንግዳው ይግባ። በሩ መክፈት የሚችል ፈውስ እንዲሰጠን ጆሮአችንን እንዲከፍት። ሁለተኛው ምላሱ ነው የተዘጋው የታሰረው የማይናገር ሰው ነው የነበረው። የሰው እንደሰማችሁት ኮልታፋ የሆነ ሰው ወደ እርሱ መጣ። እጁን ጭንበት ዘንድ ለመኑት። ከህዝቡም ለይቶ በብቻ ወሰደ፣ ጣቶችን በጆሮቹ አገባ፣ እንትፍም ብሎ ምላሱ እንዳሰሰ። የሚገርማችሁ ጌታ ኢየሱስ ክርስቶስ ይህን ሰው ሲፈውሶ ከህዝብ መለየት ነበረበት። ምክንያቱም ህዝብ በጣም ቢዚ ያደርጋል። ህዝብ ጫጫታ ይበዛበታል። ከህዝብ ጋር ስትሆኑ የምትሰሙት አንድ ሺህ አንድ ነገር አለ። ስለዚህ አጠርቶ ለመስማት ትቸገራላችሁ። አሁን የብዙ ክርስቲያኖች ህይወት ህይወታቸውን ከህዝብ ገለል ላይ ያደርጉ። ምን ማለት ነው? በጣም የሚሰማቸው ብዙ ነገሮች አሉ። ዛሬ እጃችን ላይ ስልካችን ላይ ያለው ሶሻል ሚዲያ ፌስቡኩ የሚዘረግፈው መረጃ፣ ትዊተሩ የሚዘረግፈው መረጃ፣ ዩቲዩቡ የሚዘረግፈው መረጃ፣ ሁሉን ሰምተን መንፈሳዊ ሰው መሆን አንችልም። ከህዝቡ ትንሽ ፈቀቅ ማለት አለብን። እግዚአብሔር ልጆች ከከተማይቱ ወጣ ብለው ወደ ቅድስተ ቅዱሳኑ ፈቀቅ ማለት አለባቸው። ፈቀቅ ማለት ልምምድ ያስፈልገናል። ለህይወታችን የምናስብ ከሆነ ይህን ሰው ከህዝቡ ውስጥ ነው ለይቶ ያወጣው ጌታ። በመጀመሪያ መስማት የሚገባውን ድምፅ በደንብ መስማት አለበት። የሚሻለውን ለመስማት ጸጥታና ጽሞና ያስፈልገው ነበር እና መንፈሳዊ ህይወት የማያድግበት ትልቁ ምክንያት ከሚንጫጩ ሰዎች መካከል መኖራችን። ያም ይናገራል። የኛ መንፈሳዊ ህይወት የተደበላለቀ የሆነ እኮ የተናጋሪው ብዛት። አንዱ ስለ ቁርባን ስታምኑ አንዱ ቁርባን ያሳብላል ይላችኋል፣ አንዱ ቁርባን እንዲህ ያደርጋል ይላችኋል፣ አንዱ እንደዚህ ይላችኋል፣ አንዷ ባልቴት እንደዛ ትላለች። አላቅም የሚል የለ። መንፈሳዊውን ነገር ሁሉንም ነገር እንደሚያውቅ ነው የኛ ህዝብ የሚያውቅ። በዚህ የተነሳ የተዛባና ልቦለድ ትምህርቶች፣ የባልቴት ተረቶች ስንሰማ እንኖራለን። ስለዚህ ጆሮአችን ምን ይሆናል? እንደ የሚያስገባውን ነገር በቃ ውስጣችን፣ ልባችን ውስጥ ያለውን አብርሆት ይቀማናል። ስለዚህ የምንሰማቸውን ነገሮች ህይወታችንን ስለሚረብሹ ከከተማ ወጣ ማለት አንዳንድ ጊዜ በጸጥታ መኖር መምረጥ ያስፈልጋል። ብታምኑ የተረጋጋና ሰላማዊ ሰው ለመሆን የምትፈልጉ ከሆነ ከምትሰባቸው ዝባዝንኬ ሚዲያዎች ጆሮቻችሁን ሰብስቡ። የመከራችሁ ይሄንን አንዲት መወዳት እህቴ፣ አገልጋይ እህቴ፣ ውጭ ሀገር የምትኖር ሳትጸልይ ማታደር ሳትዘምር ማታደር ልጅ ዛሬ የፖለቲካ ሚዲያዎች ተከታይ ሆኜ እንቅልፍ እያጣ ማደር ጀመርኩ። ጤነኛ የነበርኩ ሰው ተበላሸው። ሰፈር ውስጥ ስንቆይ ሰፈር ያሳብደናል። ሰፈር እንቅልፍ ይነሳናል። ሰፈር እምነታችንን ይቀማዋል። ፍርሃት ያስተምረናል። ሽብር ያስተምረናል። እግዚአብሔር እንደሌለ
ኃይል እንደሌለ ጠባቂ እንደሌለው ህዝብ እንዲሰማን ያረጋናል። ለዚህ ነው ጌታ ከሰፈር ጠጋ አወጣውና ለብቻው ወሰደው። እና ከበህይወታችሁ ከክርስቶስ ጋር የምትሆኑበት ለብቻችሁ የምትሆኑበት ጊዜ ይኖራችሁ። አንዳንድ ሰዎች በጣም ጠንካራ ልምምድ አላቸው፣ ወደ ገዳም ይሄዳሉ፣ መንፈሳዊ ሰዓት ወስደው ሱባኤ የሚይዙ አሉ፣ ጸጥ ወዳለ ቦታ የሚሄዱ አሉ። እና እዛ ሄደው ስልኮቻቸውን ዘግተው ድምፃቸውን አጥፍተው 1 2 3 7 ተቀምጦ ይመጣሉ። ኢነርጂያቸው ምንድነው? ስልክ ቻርጅ እንደሚደረግ ኃይል ተሞልተው ይመጣሉ። ከእግዚአብሔር ጋር የቆየንባት ትንሽ ደቂቃ የብዙ ዓመት ኃይል ነው የምትሰጠን። እና እግዚአብሔር ልጆች ይህን ልጅ ከከተማው ለይቶ ካወጣው በኋላ ጣቶቹን በእጆቹ አስገብቶ እንትፍ ብሎ ምላሱ እንዳሰሰ ወደ ሰማይ ማሻቅባይቶ ቃተተና ኤፍታህ አለ። ጌታ እንግዲህ ያው በጣቶቹ እንዳሰሰው ምላሱን በምራቁ ነካና ኤፍታ ተፈታ አለ። ቅዱስ የሆነ ምራቁ ሲነካው አንድ ብሎ ተፈታ። ተፈታ ማለት መናገር ቻለ ማለት። ብዙ ክርስቲያኖች የአንደበት መታሰር አለባቸው። ያ ማለት ምን ማለት ነው? መጸለይ አይችሉም። እግዚአብሔር ፊት ምን እንደሚናገሩ ግራ ገብቷቸው የማይጸልዩ ሰዎች አሉ። የአንደበት መታሰር ነው። በወለደሽ አባትሽ በወለደሽ እናትሽ ፊት የፈለገሽን ነገር ትናገራለች። እግዚአብሔር ፊት ግን እንደምትናገር አታውቂ። ያ ማለት ከእግዚአብሔር ጋር እንደ እናትና እንደ ልጅና እንደ አባት መታወቅ ያስፈልጋል ማለት ነው። ከእግዚአብሔር ጋር የልባችን የምናወራበት ብቸኛው አምላክ እግዚአብሔር እኮ ነው። ምክንያቱም የልባችንን ያውቃል። እናት እንኳን አታውቅም እኮ የልባችን፣ አባትም የልብን አያውቅም። ውስጣችንን እያየ የሚታገሰን እያወቀን የሚወደን ጌታ እንዴት ነው ራሳችን ለመግለጥ የሚቸግረን? ስለዚህ እግዚአብሔርን እንደዚህ በጣም አርቀን ከማየት ይልቅ በደንብ ከእሱ ጋር ማውራት የሚችል የልባችንን ሳንናገርም ጭምር ስለሚያውቅ የልባችንን ከእሱ ጋር የመነጋገር ልምምድ ያስፈልገናል። አንደበት ሲፈታ ኤፍታ ሲሆን ለሰው ልጅ አንደበቱ እንዲፈታ መጸለይ ይችላል እግዚአብሔር ፊት። መጸለይ ያለመቻል በተለይ ቤተሰብ ለምትመሩ ሰዎች በልጆቻቸው ፊት ያሳፍራል። እና ምንድነው የሚለው ምንድነው የምትለው ቤስኪሉ ድረስ ልጆች የምትዝብቱ ይጥላል። ስለዚህ አንደበት ሊፈታ ይገባል። ቤተሰቦቻችሁን ይዛችሁ መጸልዩ ሰዎች፣ እግዚአብሔር ፊት ቆማችሁ ጠዋትና ማታ መጸልዩ ሰዎች የአንደበት መፈታት ያስፈልጋል። ምክንያቱም ስንናገር በእምነት ከእግዚአብሔር ጋር እንገናኛለን። ንግግር ያገናኘናል። ልብ እኮ ይቀልጣል። አንዳንዴ ጥሩ ተናግረን ጸልይ ስንወድ ልባችን ይቀልጣል። ከእግዚአብሔር ጋር ያግባባናል። የተሰጠን እኛ ሰዎች ምንግባባበት መሳሪያ መናገራችን። ስለዚህ የአንደበት መፈታት ይፈልጋል። አንዳንዴ አፍ ብቻም ሳይሆን ልብም አንደበታል። ጸጥ ብለን የምንናገራቸው ብዙ ነገሮች አሉ። ያኛውም የልብም አንደበት እንዲፈታ የክብር ጌታ ኢየሱስ ክርስቶስ ሊነካው ይገባል ሰውነታችን። ሌላው የእግዚአብሔርን በጎነትና ቸርነት የመመስከር ሞራል፣ ጥንካሬ፣ ብርታት፣ አቅም ማግኘት የምንችልበት መፈታትም እንደዚሁ ያስፈልገናል። እኛ ብዙ በተለይ ብዙ ኦርቶዶክሳውያን ሰዎች የምናስበው መናገር መመስከር ያለበት ቄሱ ወይ ዲያቆኑ ሰባኪው ብቻ ነው ብለን ነው የምናምነው። ጌታ ኢየሱስ ክርስቶስ ደግሞ ስለ ስሜ በሰው ፊት የሚመሰክርልኝን በአባቴ ፊት ይመሰክርለታል፣ በስሜ ግን የሚያፍርብኝን በአባቴ ፊት አላቅህም ብዬ አፍርበታለሁ ብሎ ሳለ ስለ ጌታችን ስለ ኢየሱስ ክርስቶስ በጎነት ለሰዎች ተናግረን መዋል እየተገባን ግን አድርገነዋል። ይህ የአንደበት አለመፈወስና መታሰር እግዚአብሔር ይፈውሰዋል። አንደበታችን በእውነት ክርስቶስ ይፈውስልን። ብርቱ ስራት ነው አለመናገር፣ አለመመስከር፣ ቸርነቱን መናገር፣ ቸርነቱን ማውራት ያስፈልጋል። ዳዊት ተናገሩ፣ ድንቅ ስራውን መስክሩ ይላል። እግዚአብሔር የሰራውን ስራ ስትናገሩ ሁልጊዜ ድንቅ ስለሆነ ሰዎች ይደነቃሉ። የሚያስደንቅ ነገር ደግሞ መናገር እድለኛ ነው። መልካሙን የምስራት የሚናገሩ መልካሙን የምስራች ሊናገሩ የሚመጡ እግሮች ብፁዓን ናቸው ተብሏል እኮ። እንናገር ካልን ጆሮ ከፍተው የሚያዳምጡን እግዚአብሔር ያደረገልን ቸርነት ከመናገር መጀመር አለብን። እንግዲህ ይህን በደንብ መገንዘብ በደንብ ማወቅ
ይገባናል። ይሄ ሰው ጆሮቹና አንደበቱ በተፈታ ወዲያም ጆሮቹ ተከፈቱ የመላሱ ምስራት ተፈታ። እንግዲህ የዚህ ሰው ፈውስ ባለቤት ፈዋሹ ክርስቶስ ነው። እኛ ክርስቶሳችን ኢየሱስ ክርስቶሳችን የሚፈውሰን ነው። እኛ ላይ ያለው ችግር በሱ እጅ ሊፈታ ይችላል። ክርስቶስን ለምን እንደምንፈልገው በደንብ ማወቅ አለብን። ለምንድን የሚጠቅመን ከእሱ ጋር መኖራችን ከእሱ ጋር መቀራረባችን ላለብን ለማናውቀው በሽታችን ፈውስ ነው። ጤነኛ እየመሰልን ግን ለሞትን ክርስቲያኖች ትልቅ ፈውስ ነው። ክርስቶስ መንፈሳችንን ያበራል፣ አንደበታችንን ይከፍታል፣ ጆሮቻችን ይከፈታል፣ ወደ ሰራንለት ትክክለኛ ማንነት ይመልሰናል። እግዚአብሔርን መስማትና ስለ እግዚአብሔርነት መናገር የእግዚአብሔር ልጆች ክብር መገለጫ ነው። በዛ ልክ ያስቀምጠናል ፈውሶ ማለት ነው። ስለዚህ ወደሚፈውሰን ወደ ክርስቶስ ስንመጣ ሁለቱ ነገሮቻችን ችግር እንዳለባቸው ተረድተን መምጣት ይገባናል፣ መስማትና መናገር። የሰማነውን በልቡናችን ጻፍልን። እግዚአብሔር ቸርነት የእናታችን የቤታችን በረከት የቅዱሳን መላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ሰላም።